በቅርቡ የአዲስ አመት መባቻ ምሽት ታከብሩ ይሆናል ነገር ግን በዚሁ ሰዓት ታጋቾቹ ጓደኞቼ በጋዛ ውስጥ ናቸው ኦሪ መቅድሽ ባላለሁ በጋዛ የሃማስ ታጋሽ ነበርኩ በእስራኤል ጦርና በእስራኤል የመረጃ ድርጅት ድጋፍ ከሁለት ወር በፊት ነጻ ወጥቻለሁ ሃማስ በኦክቶበር 7 2023 ከነሃል ቤዝ አካባቢ ነበር ያገቱን ባገቱንም ጊዜ ሌሊት ስለነበር አብዛኞቻችን ቢጃማ ለብሰን ነበር በፊቴ የቅርብ ጓደኞቼንና ሌሎችን እያየሁ ገደሏቸው ለ23 ቀናት በጋዛ ታግቼ አሳልፌያለሁ ነገር ግን አመታት ያሳለፍኩ ያክል ነው የሚሰማኝ ጓደኞቼ አሁንም እንደታገቱ ነው ከነሱ ውስጥም ሴቶች ህፃናት ህመምተኞችና ዘንቶች ናቸው የሁሉም ቤተሰቦች በሰላም እንዲመለሱላቸው እየጠበቁ ነው ከውስጤ ህመም በተጨማሪ እዚያ ታግቼ በነበርኩበት ጊዜ በብቸኝነትና በፍርሃት ውስጥ ነው ያሳለፍኩት ደግሞ ነፃ እንደምወጣ ሙሉ ተስፋ ነበረኝ በጋዛ ላሉ ጓደኞቼ በሙሉ በተስፋ እንዲጠብቁ ጸልያለሁ ሁላችንም የምንችለውን በማድረግ ታጋቾቹ እንዲፈቱልን ጥረት እናድርግ